ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆያለሁ። አብራችሁን ቆዩ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በታጠቁ ኃይሎች በደረሰ ጥቃት የንጹሃን ዜጎች ሕይወት ማለፉን ከጥቃቱ የተረፉ የአካባቢው ነዋሪዎች ገልጸዋል። የአካባቢው ያለው የጸጥታ ችግርም ከጊዜ ወደ ጊዜ የተባባሰ መምጣቱን የገለጹት ነዋሪዎቹም መንግስት ለችግሩ አፋጣኝ ምላሽ እንዲሰጣቸውም ጠይቀዋል። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የኦሮሚያ ፖሊስ ኮሚሽን የኮሚኒኬሽንና ሚዲያ ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር ሙላቱ ወርድ ሆርዶፋን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን፣ እንኳን ደህና መጡ። ደህና ቆያሽ። እናመሰግናለን። እስኪ ከቅርቡ መረጃ እንጀምርና የተፈጸመው ጥቃት ማን ነው የፈጸመው? ምን ያክል ጉዳት ደረሰ? እናንተ ጋር ያለውን መረጃ ይንገሩ። እንግዲህ በመጀመሪያ ደረጃ ያው በዜጎች ላይ የደረሰው ጉዳት እንደ ኦሮሚያ ፖሊስ ኮሚሽን ከፍተኛ ሀዘን እየተሰማን ጉዳት ለደረሰባቸው ቤተሰቦች መጽናናትን እየተመኘን ወንጀሉን ለፈጸሙት የጸጥታ አካሉ በተለይ የኦሮሚያ ፖሊስ ልዩ ኃይል ጸጥታው፣ የአካባቢ ሕዝብ ተቀናጅቶ ወንጀለኞችን እያደኑ የሚገኙበት ወቅት ላይ ነው የምንገኘው። ምንድነው የተፈጸመው ወንጀል? የደረሰው ጉዳት በ27/06/2013 ዓ ም በሆሮ ጉድሩ ወለጋ ዞን በአቤ ዶንጎሮ በወረዳ በዳቢስ ቀበሌ ልዩ ቦታ በተለይ በሌሊት በውል ባልታወቀ ሰዓት ላይ ወደ 31 ሰው ነው በወቅቱ በኦነግ ሸኔ ተይዞ የተወሰደው። ከ31 ሰው ወደ 22 ሰው የሚሆን ህይወቱ አልፈዋል። ከነዛ ውስጥ 9ኙ ከነሱ አምልጦ ወደ ቤታቸው የገቡበት ሁኔታ ነው ያለው። በ30/06/2013 ዓ.ም እዛው በሆሮ ጉድሩ ወለጋ ዞን በጃርቴ ጃርዲጋ ወረዳ ባህሩ ዳዲ ቀበሌ በተመሳሳይ ወደ 20 ሰው ነው የሞተው። በዚህ አደጋ ላይ እነማን ናቸው ይህን ጉዳት ያደረሱት የሚለውን ነገር በተደጋጋሚም ለማጣራትም ጥረት አድርገናል። ይህን ጉዳት ያደረሰው ተስፋ ቁርጦ በየጠረፋማ አካባቢ በተለያዩ ቆላማ አካባቢም የሚንቀሳቀሱ የኦነግ ሸኔ ታጣቂ ኃይል ነው ይህን ጉዳት ያደረሰው። ይህን ጉዳት ያደረሱበት ዋና ምክንያት እንግዲህ በዋነኛነት ከህዝቡ ተቀባይነት እያጡ የመጣበት ሁኔታ ነው ያለው። በየቦታም እንግዲህ ከዚህ ቀደም በተለያየ ጊዜ ገለጻ አድርገናል። ከቲኔግ ጁንታ ቡድን በወሰደው ተልእኮ ነው ይሄ የኦነግ ሸኔ በተለያየ መልኩ ሀገርን የማተራመስ ስትራቴጂ ይዞ ጁንታ ሲንቀሳቀስ ከነበረው ክንፍ ነው። ይሄንን ኃይል በኦሮሚያ ክልል በተለያዩ በደቡብና በምዕራብ እንደውም አልፎም አንዳንድ ቦታ ላይ በምዕራብ ሸዋም እና ሰሜን ሸዋ መሀልም እንቅስቃሴዎች ሲያደርጉ ነበረ እና በዚህ አካባቢ በተለያየ ጊዜ እርምጃዎችን ስንወስድ ነበረ። እርምጃዎች ተወስዶ በእነዚህ ላይ ከጊዜ ወደ ጊዜ ህዝቡም እየተጠሉ ህዝብም እያጋለጣቸው ወንጀለኛ አረመኔ በየጊዜው በህዝቡ ላይ እያደረሱት ያለው ጉዳት ከዚህ በመነሳት ህዝቡ በሰላማዊ ሰልፍም ሲገልጽ ነበረ። አጋልጦም ለህግም የመስጠት ስራዎችም በተለያየ መልኩ ጋራዎች እና ሸንተረሮችንም ህዝብ ራሱ አሰሳ በማድረግ ይዞ ለህግ እያቀረበ ያለበት ሁኔታ ነው የነበረው። በተለይ ከቦረና አካባቢ አሁን የጸዳበት ሁኔታ አለ። አንዳንድ አሁንም የሚቀሩ አሉ። ህዝቡ ስለተነሳባቸው በአባ ገዳ፣ በአገር ሸማግሌዎች፣ በወጣቱ ውይይት ተደርጎ እነዚህ የኦሮሞ ህዝብን የማይወክሉ ሰላማዊ ናቸው ህዝቡ አጋልጦ የመስጠት ሁኔታ የነበረበት ሁኔታዎች አሉ። ምናልባት ረዳት ኮሚሽነር፣ እዚህ በአማሮና በጉጂ በእርቅ ኮንፈረንስ ላይ የነበሩ ዜጎች ላይም ጥቃት ስለመድረሱ ነው መረጃዎች እየወጡ ያሉት እና አያይዘው ስለዚህ ያሉትን መረጃም አንድ ላይ ቢነግሩም ብዬ ነው። እውነት ነው። ይሄም በ29 ነው
ይሄ ጉዳት የደረሰው ከዞኑ ከምዕራብ ጉጂ ዞን በደረሰ መረጃ መሰረት በአካባቢው ላይ በተለይ የአማሮና የምዕራብ ጉጂ ህዝብ ጉርቤት ናቸውና በጋራ በጸጥታ ዙሪያ እየተወያዩ የነበረበት በልማትም በአብሮም ተዋልዶ በባህል በታሪክ የተሳሰሩ ሰዎች ናቸውና በዚህ ዙሪያ ላይ እየተወያዩ ባለበት ተደብቆ የሚንቀሳቀሱ የኦነግ ሸኔ አሸባሪ ቡድን ነው ቦምብ ወርውሮባቸው ጉዳት ያደረሰው። ይህንን ጉዳት ያደረሰው እንግዲህ ከኦሮሞ የሚወጣ ያለ ከነዛም ከደቡብ ከአማሮም የተጎዱ አሉ። ስለዚህ እነዚህ አሸባሪዎች ህዝብን ከህዝብ የማጋጨት ስራ ነው ተልኳቸው። ስለዚህ ይሄ መነሻው ምንድን ነው? ተስፋን ከመቁረጥ አሁን በህዝቡ እየተተፉ የመጡ በመሆኑ ከዚህ አንጻር ነው ህዝብን በየቦታ ባልተዋጋበት ባልተኩሰበት በንጹሃን ዜጋ ላይ እርምጃ የሚወስዱበት ዋና ምክንያት ተስፋ ከመቁረጥ ከህዝብ እየተነጥሉ ያለበት ሁኔታ በመኖሩ ነው። ይሄ የማሸበር ስራ እየሰሩ ያሉበት ሁኔታ ነው። ምናልባት ሆሮ ጉድሩ ወለጋ ላይ የሰዎች የንጹሃን ዜጎች ያልታጠቁ ያልተዋጉ ዜጎች ግድያን መስማት የተጀመረው አሁን አይደለም፣ አንድ አመትን ተሻግሯል። ተመሳሳይ ጥቃት በየጊዜው ተመሳሳይ የሰዎች ህይወት መጥፋት ይሰማልና ይህንን ታሳቢ ያደረገ የጸጥታ መዋቅር ተግባራዊ ማድረግ ያልተቻለው ለምንድን ነው? ትላንትና የሰማነው ሞት ዛሬም ተደግሞ እንድንሰማ የሆነበት ምክንያት ምናልባት ታሳቢ ያደረገ የጸጥታ መዋቅር አለመዘጋጀቱ አይደለም ወይ? እንግዲህ አንደኛ የጸጥታ ኃይሉ ተደራጅቶ እየተንቀሳቀሰ ነው ያለው። በተለይም በምዕራብ በኩል ወደ ቄለም ወለጋ፣ ምዕራብ ወለጋ ከዛ አካባቢ የማጽዳት ሁኔታዎች ነበሩ። እነዚህ አይነት እርምጃዎች ሲወስዱ የነበረው አካባቢ ላይ እርምጃ ተወስደዋል፣ በተጨባጭ ማለት ነው። አሁን እዛ አካባቢ ያለው እንቅስቃሴ እነዚህ ሸሽቶ ወደዚህ የመጡበት ይሄ እንግዲህ የሸማቂ ባህሪ ነው። ሸማቂ ከቦታ ወደ ቦታ በፍጥነት ነው የሚንቀሳቀሰው። ሰራዊቱ ወደ አንድ ቦታ እንቅስቃሴ በሚያደርግበት ሰዓት በስውር ተደብቆ መንግስትና ህዝብን ለማጋጨት ህዝብና ህዝብን ለማጋጨት እቅድ አድርጎ የሚንቀሳቀስ ኃይል ስለሆነ በዚህ ምክንያት ነው ሰራዊቱ ከዛ አካባቢ ጠፍቶ ሳይሆን እነሱን ፍለጋ በተለያየ መልኩ ስምሪት አድርጎ ነው ያለው። ስለዚህ አጋጣሚ ቀዳዳዎችን አግኝቶ ራቅ ወዳለበት አካባቢ ነው ያ ቦታ እርምጃ የተወሰደው። በዛ አጋጣሚ ነው ይሄ እርምጃ የተወሰደው። አሁንም ምናልባት አካባቢ አሁንም ስጋት ላይ ነው ወይ? ምን አይነት የጸጥታ መዋቅሮች የጸጥታ ኃይሉስ በምን ደረጃ ይገኛል? አካባቢው አሁን ላይ ከስጋት ቀጠና ነጻ ነው? ህዝቡ አሁን እንግዲህ በዛ አካባቢ አሁን ሰራዊቱ እየተንቀሳቀሰ ነው ያለው። በተለይ እነዚህ ወንጀል የፈጸሙትን ተከታትሎ አድኖ ለመያዝ እንቅስቃሴ ላይ ነው ያለው። አሁን ወደዛ ስምሪት ተደርጎ የኦሮሚያ ክልል የጸጥታ አካላት፣ የልዩ ኃይል፣ የመደበኛ ፖሊስ፣ ሚሊሻውም፣ ሌላውም የፌዴራል የጸጥታ አካላትም ወደዛ ተሰማርተዋል። ስለዚህ አሁን እነሱን በመከታተል ላይ ያለ ስለሆነ የተሻለ ሁኔታ ነው ያለው የሚል ሁኔታ ነው ያለው። ግን ሰው ከራሱ ስጋት ከደረሰው ጉዳት አንጻር ነው የሚገልጸውና ስለዚህ ይሄንን ተከታትሎ ይዞ ለህግ ለማቅረብ ከታችም ቅድም እንደገለጽኩት በቄለም ወለጋ እና በምዕራብ ወለጋ አካባቢ እንደዚህ አይነት ጉዳት አድርሶ ተይዞ ለህግ የቀረቡበት እርምጃ የተወሰደባቸው በተለያየ ጊዜ ሲንገልጽ ነበረና በዛው ልክ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው። ሌላው ምናልባት በጸጥታ ኃይሉ በመንግስት መዋቅር እርምጃ ሲወሰድ፣ አንድ አካባቢን የማጽዳት እርምጃ ሲወሰድ በሌላ አካባቢ ደግሞ ጥቃት ያደርሳሉ ነው ቀደም ሲልም ሲያነሱ የነበረው ጉዳይ በመዋቅር ደረጃ እየተሰራ ነው። ምናልባት ችግሩ በዘላቂነት እንዲፈታ ምንድን ነው እየተደረገ ያለው? መቼ ነው ይህ የታጠቀ ኃይል ሊጠፋ የሚችለው? መቼ ነው ምንድን ነው በተጨባጭ እየተሰራ ያለው ስራ ምንድን ነው? እንግዲህ በተጨባጭ እየተሰራ ያለው ስራ ህዝብ ጸጥታን ከማረጋገጥ አኳያ የህዝብ ተሳትፎን ያረጋገጠ መሆን አለበት። በተለይም የህዝብ ተሳትፎ በተሰራበት አካባቢ እነዚህ ወንጀሎች እየቀነሱና እየጠፉ የመጡበት ሁኔታዎች አሉ። ለምሳሌ ማንሳት የምንፈልገው በደቡብ ኦሮሚያ
ቦረና አካባቢ እንደዚህ አይነት ችግሮች ሲፈጸሙ ነበረ። በተለያዩ በኦሮሞም በሶማሌ ላይም በሌላም እርምጃ እየወሰዱ ነው የነበረው። በዚህ ላይ ህዝብን ተደራጅቶ ወጣቱ፣ አባገዳዎች፣ አገር ሸማግሌዎች፣ ሴቱም ተደራጅቶ በዚህ የነሱ እኩይ ተግባርን በመቆም መቃወም ብቻ አይደለም አጋልጦን ከመስጠት አኳያ በተሰሩበት አካባቢዎች ላይ ጥሩ ለውጦች አሉ። በባሌ አካባቢም ለመንቀሳቀስ ሞክሯል። ህዝቡ እንዲያዙ አድርገዋል። በሐረር አካባቢም በተለያየ ጊዜ ሙከራ ያደረጉትን ህዝብ ለጸጥታ አካሉ አጋልጦ በመስጠቱ ምንም ጉዳት ሳያደርሱ እንዲያዙ ተደርገዋል። ስለዚህ በዛ አካባቢም ስራዎች እየተሰሩ ነው ያሉ። በጸጥታ አካሉም በአስተዳደር አካሉም የተለያዩ ስራዎች በዚህ ዙሪያ እየተሰሩ ያለበት ሁኔታ ነው ያለው። አሁን ህዝቡ ተደራጅቶ በእነዚህ ላይ እየሄደበት ያለበት ሁኔታ ስላለ እነዚህ አሸባሪዎች ተስፋ በመቁረጥ በንጹሐን ዜጋ መሳሪያ ባልያዙት ህዝብን ከህዝብ ጋር ለማጋጨት የተደረገ ድርጊት ነው። ስለዚህ ይህንን በማጋለጥ ህዝብን አደራጅቶ ወደ ሰላሙ ወደ ማረጋገጡ ስራ እየተሰራበት ያለ ሁኔታ ነው ያለው። መልካም እናጠቃለው ና እንግዲህ ህዝቡ በማጋለጥ በኩል ሊሰራ ይገባል ያሉትን ሀሳቦች አንስተዋል እና የመጨረሻ ሀሳብ እናደርገው። አሁን ላይ እዛ አካባቢ ያለው ነዋሪ ህዝቡ በሰላም የመኖር ዋስትና አለው፣ ከመንግስት በኩል ጥበቃ አለው፣ በሰላም የመኖር ዋስትና አለው፣ ነገ ግድያን እንዳይፈጠር ድጋሚ ሞት እንዳይሰማ ዋስትና አለው ወይ? የመጨረሻ ሀሳብ እናደርገው። አዎ ዋስትና አለው ብዬ ነው የማስበው። ምክንያቱም የተደራጀ የጸጥታ አካል ወደዛ ተሰማርቷል። ህዝብንም የማደራጀት ተባባሪ ሆኖ ተደራጅቶ አካባቢውን የመጠበቁ ስራ ተጠናክሮ እንዲቀጥል፣ ይሄ የተደራጀ የህዝብ አደረጃጀት ካለ እነዚህ ወንጀለኞችን ማጋለጥ ይቻላል። የጸጥታ አካሉም ፈጣን የሆነ እርምጃ የሚወስድበት አቅጣጫ ተቀምጦ እየተሰራበት ያለበት ሁኔታ ነው ያለውና በዚህ መልኩ ተደርቶ በተለይ በህዝቦች መካከል መተማመን እንዳይኖር በሃይማኖት በጎሳ የማጋጨቱ ስራ ይሄ የአሸባሪ ባህሪው ነው፣ የአሸባሪ ስራ ነው። ኦነግ ሸኔ ድርጊቱ ከዚህ የሚነሳ ነው። ለህዝቡ ቆሜለታለሁ የሚለውን ህዝብ ንጹሐን ህጻናቶችም እኮ ሳይቀሩ ነው የእርምጃ እየተወሰደ ያለው። ይሄ የወረሰው ከቴነግ ጁንታ የወሰዳቸው ስልጠናዎች ናቸው፣ አሁንም እየተተገበረ ያለው። ስለዚህ በየቦታ ህዝቡ እነዚህን ነገሮችን በግልጽ አውቆ ተደራጅቶ ነክቶ ከጸጥታ ኃይሉ ጋር ሆኖ እነዚህም መከላከል አለበት የሚል ሀሳብ ነው ያለን። በዛ ልክ ነው እየተሰራ ያለው። የኦሮሚያ ፖሊስ ኮሚሽን የኮሚኒኬሽንና ሚዲያ ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር ሙላቱ ሆርዶፋ እዚህ ድረስ መጥተው ለሰጡን ማብራሪያ እናመሰግናለን። መልካም ቀን ይሁንልዎት። አሜን። በጣም አመሰግናለሁ። ወደ ሌሎች ጉዳዮች ስንሻገር በአሜሪካ የሚኖሩ ኢትዮጵያን ጣልቃ ገብነትንና የሐሰተኛ መረጃ ስርጭትን በመቃወም በዋሽንግተን ዲሲ ሰልፍ አካሂደዋል። እኛ ኢትዮጵያውያን በኢትዮጵያ ጉዳይ አንደራደርም የሚሉ መፈክሮችንም አሰምተዋል። ንጋት በቃና ከስፍራው ተጨማሪ ዘገባ ልካልናለች። አሜሪካንንና ሌሎችን እጃችን ከኢትዮጵያ ላይ አንሱልን ለማለት ነውና የውስጥ ጉዳያችንን ራሳችን እንፈታዋለንና አሁንም እጃችን ከኢትዮጵያ ላይ እንድታነሱ እንለምናቸዋለን። አባይ ዳም will be best for Ethiopia! አባይ ዳም will be best for Ethiopia! Russia, China, India and others, we thank you! በኢትዮጵያ ላይ በሐሰት የሚነገሩ ግጽታውን የሚያበላሹ የሐሰት ወሬዎችን በመቃወም አንድነት ለኢትዮጵያ በሚል መርህ በአሜሪካ ዋሽንግተን ዲሲ የውጭ ጉዳይ መስሪያ ቤት በራፍ ላይ ከተለያዩ አሜሪካ ግዛቶች የተውጣጡ በሺዎች የሚቆጠሩ ኢትዮጵያውያን የተገኙበት ሰላማዊ ሰልፍ ተካሂዷል። ኢትዮጵያዊነታችንን ራሱ የሚገዘግዝ ያህል በጣም ከባድ ችግር ያደረሰብንን ቲፒኤልኤፍ ለመቃወም ነው እዚህ የመጣ ነው። የኢትዮጵያ ሉዓላዊነት ድርድር ውስጥ የሚገባ ጉዳይ አይደለም ያሉት ሰልፈኞቹ፣ ዓለም አቀፍ ሚዲያዎችም ስለ ኢትዮጵያ እውነታን ብቻ እንዲዘግቡ ጠይቀዋል። እዚህ የመጣንበት ዋናው ዓላማ ሀገርን ብለን ነው። ሀገር በአሁኑ ሰዓት በጣም ከግራ ከቀኝ ሱዳን በአንድ በኩል፣ ግብጽ በአንድ በኩል ቲፒኤልኤፍ አንቆ ይዞ የኢትዮጵያን በሚያስጨንቅበት ሰዓት የአሜሪካ የኢዩ እንዲሁም የተለያዩ ሚዲያዎች እና አልጀዚራ ሲኤንኤን
BBC, all the global media are attacking my country and with fake news. ስለዚህ ይሄንን የውሸት የሆነ ዘገባ በመቃወም ሀገሬን በመደገፍ የዶክተር አብይ አህመድ ያዘው መስመር ትክክለኛ መሆኑን ለመደገፍ ሶሊዳሪቲን አንድነቴን ከኢትዮጵያ ህዝብ ጋር ለማሳየት ነው የመጣሁት። አመሰግናለሁ። የአውሮፓ ህብረትም ይሁን አሜሪካ በኢትዮጵያ ጉዳይ ላይ ያዙት አቋም በጣም የተሳሳተ ከተሳሳተም በላይ ብዬ ከማስበው በላይ የቲፒኤልኤፍ ትክክለኛና እውነተኛውን ስሜት ምን እዚህ ደረጃ ላይ ይሄን አላመት ስንታገላቸው አንድ ቀን ዞር ብለው ያላዩን ዛሬ ላይ መጣው ይሄን ነገር በማድረጋቸው የቲፒኤልኤፍ ቀኝ እጅ እንደነበሩ መረዳት ይችላል እያንዳንዳችንና ይሄንን ለማውገዝ ጭምር ነው የተገኘሁት። እኔ ዛሬ መጣሁት ከአትላንታ ነው። ኢትዮጵያን ወክዬ አገሬን ወክዬ ይሄ በቃ ምን ደራደርበት ነገር አይደለም። ኢትዮጵያ በምንም ልንለውጣት ልንሽራት ምን ይችላል አይደለችም። አባቶቻቸው ያስረከቡንን ምድር እኛም ደግሞ ተንከባክበን ለልጆች ልጆቻችን ማስረከብ አለብን። ስለዚህ በኢትዮጵያ ላይ የተነሱትን ነገሮች ሁሉ ለመቃወም ነው በዚህ ቦታ ላይ የተገኘሁት። በኢትዮጵያ ላይ በተለይ በምዕራባውያን በአውሮፓ ህብረት እንደገና ደግሞ በአሜሪካ ያለውን የተሳሳተ መረጃ ይዘው በኢትዮጵያ ላይ ጫና ለማሳደር ነው እየሞከሩ ነው እና ይህንን ለመቃወም ነው እዚህ የተገኘ ነው። እንደገና ደግሞ በተለይ ደግሞ አንድነታችንን ሊበታትን የሚችል አደጋ ነው እና ይህንን ለመቃወም ነው የተገኘ ነው። አንድ ሆነን ብንቆም አይደለም አሜሪካ አንድ ዓለም አንድ ላይ ቢሰበሰብ አይችልም። እግዚአብሔር እነሱ ኒኩሌር ወፐን whatever kind of weapon ሊኖራቸው ይችላል። እኛ ግን እግዚአብሔር አለን የኢትዮጵያ አምላክ። ያቂያቸውን በጽሁፍ ለአሜሪካ የውጭ ጉዳይ መስሪያ ቤት ያቀረቡ ሲሆን ስለ ኢትዮጵያ የሚያደርጉትን ሙግት በየሚኖሩበት ግዛት በተወካዮቻቸው አማካኝነት ሁሉ እንደሚቀጥሉ የሰልፉ አስተባባሪዎች ተናግረዋል። ዛሬ በተደረገው በስቴት ዲፓርትመንት በተደረገው የተቃውሞ ሰልፍ ኢትዮጵያውያን በኢትዮጵያ ሉዓላዊነት ጉዳይ ላይ መልስ ለመስጠት ነው። በኢትዮጵያ ሉዓላዊነት ጉዳይ ላይ ፍጹም የማንደራደር መሆናችንንና ዝምታችን እውነት አተን ሳይሆን ነገሮች እውነታዎች በሂደት ይመጣሉ ከሚል ነበር። ግን ነገሮች አቅጣጫ እየሳቱና በሐሰት የተነሱ ኃይሎች የሀገሪቷን እውነታ የሀገሪቷን ገጽታ ያበላሹ ስለሄዱ አንዳንድ ደግሞ ዓለም አቀፍ ኃይሎች ወደ አልተፈለገ አቅጣጫ ይሄንን የውሸት መንገድ ተከትለው እየሄዱ በማየታችን በቁጭት የተነሳን መሆናችንና በዚህ ሂደት ለነገሩ ከዚህ ከተቃውሞ ሰልፉም ቀደም ብሎ በተለያዩ የማህበራዊ ሚዲያዎች ላይ ኢትዮጵያውያን በተለያየ አቅጣጫ በመሰባሰብ ግሩፕ በመያዝ ይሄንን ገጽታ ለማስተካከል ስራዎች እየሰሩ ይገኛሉ። እንግዲህ ይሄ ስራ እውነትን እስከምናሳይ ድረስ ቀጣይነት ያለው ነው። አሁን እንደምታዩት በጣም በጣም ብዙ የሆነ ኢትዮጵያውያን ኤርትራውያን ወንድሞቻችን ሳይቀሩ በጣም በሚያስደምም ሁኔታ እዚያ አካባቢ መጥተው ተቃብለው አሁን ወደ ካፒታል ልንሄድ እንቅስቃሴ ጀምረናል። ካፒታል ደግሞ ደርሰን ለአሜሪካ ኮንግረስ እና ሴኔተርስ መልእክታችንን ካስተላለፍን በኋላ ኢትዮጵያ ጋር እውነት አለ፣ እውነትን በመረጃ መሰረት አረጋግጡ ብለን መልእክት እናስተላልፋለን። እንደዚሁም ለሲኤንኤን እና አልጀዚራ እና ሌሎች መሰል ሚዲያዎች በጣም ሐሰተኛ የሆኑ መረጃዎችን ለህዝብ እያሰራጩና እንደዚሁም የዓለም መንግስታትን ሌሎች ትላልቅ ባለስልጣናቶችን እያሳሳቱ ያለበትን ነገር እንዲያቆሙ መልእክታችን የምናስተላልፍበት ነው። እንግዲህ ትግላችን አይቆምም፣ የሀገር ጉዳይ ነው። ሀገር ላይ በዚህ ያክል ደረጃ ሀገር በሚያፈርስ ሀገር በሚያጠፋ ደረጃ ሲዘመት እንደ ኢትዮጵያዊ ዝም ብሎ ተቀምጦ የሚያይ ኢትዮጵያ ያለ ብዬ አላምንም። ስለዚህ ለአንድ ቀን ደግሞ መተን ደርሰን ድምፅ አሰምቶ የሚመለስ ነገር ሳይሆን ስራችን ይሄ ኦፊሻሊ የኢትዮጵያውያን አላማ የኢትዮጵያን ጉዞ መጀመሪያው መሆኑን የበለጠ ደግሞ ከዚህ በኋላ በአንድነት ቆመን በኢትዮጵያ ጉዳይ ላይ ሳንደራደር ወደፊት እንደምንሄድ እንደምንቀጥልበት ለማሳያ ነው። በተመሳሳይ በካናዳ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንም በሀገር ላይ የሚደረጉ የውጭ ጣልቃ ገብነቶችን እንደማያወግዙ በሰላማዊ ሰልፍ ገልጸዋል። በሰሜን እዝ ላይ የተፈጸመውን ጥቃት ተከትሎ መንግስት የወሰደውን ህግ የማስከበር እርምጃ የተለያዩ ዓለም አቀፍ የሚዲያ ተቋማትና የጁንታው ቡድን ባናፈሰው ፕሮፓጋንዳ
አንዳንድ ዓለም አቀፍ ተቋማትና መንግስታት እውነታውን ባላገናዘበ መልኩ እየወሰዱት ያለው ጣልቃ ገብነትን እንደሚቃወሙ ነው በካናዳ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ባካሄዱት ሰላማዊ ሰልፍ ላይ ያስታወቁት። ድርጊቱም ተጎጂውን በዳይ አድርጎ የሚፈርጅ አቋምን በመያዝ በሀገር ላይ የተለያዩ ጫናዎችን ለማሳረፍ የከፈቱትን ያልተገባና ከእውነት ያፈነገጠ ጫና እንደሚቃወሙም ሰልፈኞቹ አስታውቋል። በዚሁ መሰረት በመላው ካናዳ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ኤርትራውያን የኢትዮጵያ ወዳጆች በተገኙበት በኦታዋ፣ ሞንትሪያ፣ በቶሮንቶ፣ በኪችነር፣ በለንደን፣ ኦንታሪዮና በኤድመንተን፣ በሊትብሪጅ እንዲሁም በካሊጋሪ ከተሞች ነው ሰልፉ የተካሄደው ተብሏል። በኢትዮጵያ የውስጥ ጉዳይ ጣልቃ የሚገቡ ተቋማትና ሀገራት ድርጊታቸውን እንደሚቃወሙና የጁንታው ቡድን በንጹሃን ዜጎች ላይ ያደረሰውን ጭፍጨፋ እንደሚያወግዙ በመግለጽ ሰልፈኞቹ የኢትዮጵያን መንግስት ወንጀለኞችን ለህግ ለማቅረብ የወሰደውን እርምጃ እንደሚደግፉም ተናግረዋል። ሰልፈኞቹ የተለያዩ መፈክሮችን በማሰማት በተለይም የጸጥታው ምክር ቤት አባላት የሆኑትን አሜሪካ፣ የእንግሊዝ፣ የፈረንሳይ መንግስታት በኢትዮጵያ የውስጥ ጉዳይ ጣልቃ ከመግባትና የማይገባ ጫና ከመፍጠር እንዲቆጠቡ የኢትዮጵያ ህዝብን እንዲደግፉ የሚያሳስብ ደብዳቤ መጻፋቸውን ተናግረዋል። ለቻይና፣ ሩሲያ፣ ህንድ ኤምባሲዎች ደግሞ ለኢትዮጵያ ህዝብ ላሳዩት ታማኝነትና በኢትዮጵያ ውስጥ ጉዳይ ጣልቃ ላለመግባት ላደረጉት ትብብርም ምስጋናቸውን አቅርበዋል። ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞም ኢትዮጵያ የራሷን የተፈጥሮ ሀብት የመጠቀም መብቷን መከበር እንዳለበት የሱዳን መንግስትም በኃይል የወረረውን የኢትዮጵያ መሬት መያዙን እንደሚያወግዙም በአስቸኳይ ለቆ እንዲወጣ የሚጠይቁና ሌሎችንም መፈክሮች በመያዝ ከመንግስት ጎን እንደሚቆሙ መግለጻቸውን ከካናዳ የኢትዮጵያ ኤምባሲ ያገኘነው መረጃ አመላክታል። በተመሳሳይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ትክክለኛውን የኢትዮጵያን ወቅታዊ ሁኔታ ለዓለም ለማሳወቅ በዋሽንግተን ዲሲ አሜሪካ የሚኖሩ ኢትዮጵያን ላካሄዱት ሰላማዊ ሰልፍ ምስጋና አቅርበዋል። ውጭ ጉዳይ ሚኒስትሩ በጠንካራ የሀገር ፍቅር ስሜት የኢትዮጵያን ትክክለኛና ወቅታዊ ገጽታን አስመልክተው ለሰፊው ዓለም እውነታን ያስተጋባችሁበት ታሪካዊ ሰልፍ በእጅጉ የሚደነቅ ሲሆን ለፈጸማችሁት አኩሪ ተግባርም ከልብ እናመሰግናለን፣ ኮርተንባቸዋል ብለዋል። በተመሳሳይ በሌሎች ክፍለ ዓለማትም በኢትዮጵያ ምድር ላይ ያለውን ነባራዊውን ሁኔታ ለምዕራቡ ዓለም ለማስገንዘብ በተጠሩ የንቅናቄ ሰልፎች ላይ የሚገኙ ኢትዮጵያውያንንም አስቀድመው ምስጋናቸውን አቅርበዋል። በቀጣይም ሁላችንም እናት ሀገራችን ኢትዮጵያን ከፊት አስቀድመን የጸና አንድነታችንን በማጥበቅ ወቅቱ የሚጠይቀውን ታሪካዊ ትግል በጋራ እንደምንረባረብ ከወዲሁ ላረጋግጥላችሁ እወዳለሁ ብሏል በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሁፍ። በሌላ ዜና በውጭ የሚኖሩ ኢትዮጵያን ወታደርና ዲፕሎማት ሆነው ለሀገራቸው ክብርና ጥቅም እየተጉ መሆኑን የሰብአዊ መብት ተሟጋቹና የኪነ ጥበብ ባለሙያው ታማኝ በየነ ገለጸ። የሰብአዊ መብት ተሟጋቹና የኪነ ጥበብ ባለሙያው ታማኝ በየነ ከኢትዮጵያ ዜና አገልግሎት ጋር በተለያዩ ጉዳዮች ላይ ቆይቶ አድርጎ ነበረ። ሰለሞን ጸጋዬ ተከታትሎታል። በሚኖሩ ኢትዮጵያንና በመንግስት በኩል ለረጅም ጊዜ ቆይ አጥር እንደነበረ ያስታወሰው ታማኝ በየነ በአሁኑ ወቅት ግን ይህ ሁኔታ እየተቀየረ መምጣቱን ገልጿል። በውጭ የሚኖሩ ኢትዮጵያን በሀገራቸው የሚከናወኑ እንቅስቃሴዎችን በንቃት የሚከታተሉ ሲሆን መልካሙን ሲያበረታቱ ያልተገባውን ድርጊት ይነቅፋሉ። ማንኛውም ዜጋ በመንግስት መዋቅር ላይ የሚታዩ የአሰራር ክፍተቶችን በግልጽ መተቸትና እንዲስተካከሉ በማድረግ ኃላፊነቱን መወጣት እንዳለበት ተናግሯል። መንግስትን እንደግፋለን ማለት 100% እናቅፋለን ማለት አይደለም። የመንግስት ድክመቶች አሉ፣ መንግስት ላይ ጥያቄዎች አሉ። እነሱን ሲነሱ የመንግስት ጠላት ተደርጎ መቆጠርና ሲደግፉ ደግሞ የመንግስት አጃቢ አድርጎ መውሰድ ትክክል አይደለም። በምንስማማበት አብሮ መስራት፣ በማንስማማበት ደግሞ ተለያይተን አገራዊ አንድነትን የኢትዮጵያ ሉዓላዊነት የህዝቧን አንድነት የሚፈታት ምንም አይነት ግን ድርድር ሊቀርብ አይገባም። በውጭ ያለው ኢትዮጵያዊ እንደ ወታደርና እንደ ዲፕሎማት በመሆን የሀገርን ክብርና ጥቅም ለማስጠበቅ ከፍተኛ ዋጋ እየከፈለ መሆኑን የሰብአዊ መብት ተሟጋቹ አብራርቷል። ኢትዮጵያን ምንም አይነት የፖለቲካ አመለካከት ልዩነት ቢኖራቸውም በሀገር ሉዓላዊነት ላይ አንድ መሆንን ከጥንት አባቶችና እናቶች ያገኙት ልምድ ነው በማለት ይናገራል። በመንግስት ፖሊሲዎች ላንስማማ እንችላለን፣ እሱ ምንም ማለት አይደለም። አገራዊ ጉዳይ ግን የኢትዮጵያ ብሔራዊ ጥቅምና የህዝቧ አንድነት ለድርድር መቅረብ የለባቸው። ይሄ እንደተጠበቀ ሆኖ መንግስት ሊያደርጋቸው የሚገቡና በመንግስት ያልተፈጸሙ ብዙ ጥያቄዎች አሉ። አሁን ለምሳሌ ቀደም ሲል እንዳነሳሽው
በዛሬና በነገ ኒውዮርክና ዋሽንግተን ትልቅ ሰልፍ ተጠርቷል። ይሄ የኢትዮጵያን ጥቅም የኢትዮጵያ ሉዓላዊነት አትንኩ፣ በዚህ ከመጣችሁ ሁላችንም ወታደሮች ነን የሚል ነው። እንደ ሰብአዊ መብት ተሟጋቹ ገለጻ የኢትዮጵያን ብሔራዊ ጥቅም ለማስጠበቅ በተለያዩ ሀገሮች ያሉ ኢትዮጵያን በበጎ ፈቃድ ከሚሰሩት የዲፕሎማሲ ስራ ባለፈ በመንግስት የሚመደቡ ዲፕሎማቶች በቂ እውቀት ያላቸው ሊሆኑ ይገባል። ለዚህ ደግሞ ሁሉም ዜጋ ለሀገሩ አንድነትና ሉዓላዊነት ከእርሱ በላይ ማንም ሊመጣለት እንደማይችል በመረዳት በጋራ መቆምና የሚቃጣበትን ጥቃቶች መመከት ይገባዋል ነው ያለው። መንግስት ፖሊሲውን አስተካክሎ እውቀት ያላቸውና አገር ለሀገር ሊጠቅሙ የሚችሉ ዲፕሎማቶችን ወደፊት ማምጣት አለበት። በሌላ በኩል ለረጅም ዓመት 30 40 50 ዓመት በተለያየ መንግስት በቀዳማዊ ስላሴ ጊዜ ሊሆን ይችላል፣ በደርግ ጊዜ ሊሆን ይችላል፣ ሰርተው ጡረታ ወጥተው ቁጭ ያሉ አሉ። በጣም ብዙ ኤክስፐርቶች እኮ አሉ። እነዚህን ሰብስቦ የዲፕሎማሲ ቡድን ማቋቋም ያስፈልጋል። ኤምባሲዎቹ ከነዚህ ጋር እነዚህ ከኢትዮጵያዊ ጋር ተባብረው እየተናበቡ መስራት አለባቸው። ግብጽ ከሱዳን ጋር፣ ሱዳን ከአሜሪካ መንግስት ጋር ተናበው እንዲህ ሲያደርጉን እኛ ቁጭ ብለን ልናይ አንችልም። የሰብአዊ መብት ተሟጋቹ ታማኝ በየነ በኪነ ጥበብ በቴሌቪዥን ፕሮግራም አዘጋጅና አቅራቢነት እንዲሁም በኮሜዲ ዘርፍ በርካታ ስራዎችን ሰርቷል። በኢትዮጵያ በነበረው የፖለቲካ ሁኔታ ለረጅም ዓመታት በአሜሪካ በስደት የቆየ ሲሆን ከሀገራዊ ለውጡ በኋላ ወደ አገሩ በመምጣት በተለይ በሰብአዊ ድጋፍ ላይ የበጎ አድራጎት ስራዎችን በመስራት ላይ ይገኛል። የአሜሪካ መንግስት በትግራይ ክልል እየተካሄደ ያለውን የሰብአዊ ድጋፍና መልሶ ማቋቋም እንደሚደግፍ በኢትዮጵያ የአሜሪካ አምባሳደር ጊታ ፖሲ ገለጹ። አምባሳደር ይህንን ያሉት የትግራይ ክልል ጊዜያዊ አስተዳደር በክልሉ ስላለው ወቅታዊ ሁኔታ ከ40 በላይ ለሆኑ አምባሳደሮች መግለጫ በሰጠበት ወቅት ነው። ሽፈራው ላቀው ነው ያዘጋጀው። ሳዳት መሐመድ ሳኒ ያቀርበዋል። ከ40 በላይ የሚሆኑ የተለያዩ ሀገራት አምባሳደሮች በትግራይ ክልል ያለው ወቅታዊ ሁኔታ ለማየት ወደ መቀሌ አቅንተዋል። በክልሉ ሲደርሱም የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ክልሉ ስላለው አጠቃላይ ሁኔታና እየተደረገ ስላለው ሰብአዊ ድጋፍ ገለጻ አድርገውላቸዋል። የትግራይ ክልል የጸጥታ ተቋማት ከታችኛው አስተዳደር ክፍል ጀምሮ እንዲቋቋምና የሰብአዊ መብት አያያዝ ላይም ከፍተኛ ጥረት እየተደረገ መሆኑን ዋና ስራ አስፈጻሚው ማብራሪያ ሰጥተዋል። በክልሉ የተደረገውን የህግ ማስከበር ዘመቻ ተከትሎ ድጋፍ ለሚሹ ዜጎች የሰብአዊ እርዳታ ለማቅረብ ክልሉ ክፍት ቢደረግም የዓለም አቀፍ ተራድኦ ድርጅቶች ድጋፍ 30% ብቻ መሆኑን ገልጸዋል። በዚህ ረገድ ኢቲቪ የእንግሊዝኛ ክፍል በኢትዮጵያ የአሜሪካ አምባሳደር ግሪታ ፓሲን አነጋግሯቸው ነበረ። እሳቸውም የአሜሪካ መንግስት ድጋፉን አጠናክሮ ይቀጥላል ብለዋል። ከሁሉ አስቀድሜ መቀሌ ከነዚህ ብዙ የዲፕሎማቲክ አባላት ጋር በመምጣት ያስደስቶኛል። ከመጣው ትንሽ ጊዜ ብቻ ነው የቆየሁት። ስለሆነም ይህ የመጀመሪያ ጉዞዬ ነው። የትግራይ ክልል ምን ያክል ለኢትዮጵያ ብቻ ሳይሆን ለዓለምም የትኩረት አቅጣጫ መሆኗንም የሚያሳይ ነው። እኔ እንደ አሜሪካ አምባሳደርነት የመናገር የምችለው ስለ አሜሪካ ሲሆን የምናገረው ነገር የአሜሪካ መንግስት በዩኤስኤድ አማካኝነት ለ30 ዓመታት ሲያግዝ መቆየቱን ነው። አሁን በቅርቡም የአደጋ መከላከያ ድጋፍ ቡድን ተልኮ እየሰራ ይገኛል። የረጅም ጊዜ ግንኙነት እንዳላቸው ሀገራት አሜሪካ በተለያዩ ዘርፎች ከኢትዮጵያ ጋር ትብብሯን ትቀጥላለች ብለዋል አምባሳደሯ። I'm very very proud to have them here and we're very proud to be contributing in many many ways as you heard. በተለያዩ መንገዶች ለመደገፍ በመቻላችንና እዚህ በመምጣታችን ኩራት ይሰማናል። ስለመግለጫውም እናመሰግናለን። ወደፊትም ድጋፋችንን አጠናክረን እንቀጥላለን። የኢትዮጵያ ወዳጅ እንደመሆናችን መጠን የኢትዮጵያ ሕዝብ እንዲበለጽግ እንፈልጋለን። የዚህ አካል በመሆናችንና በዚህ አስቸጋሪ ጊዜ ከኢትዮጵያ ጎን በመቆማችንም ደስታ ይሰማናል። ይበንዲ እንዳለ በውይይቱ ላይ የተሳተፉ አምባሳደሮች ከኢትዮጵያ መንግስት ጋር ለመስራትና አሁን ላለው ሁኔታ ድጋፍ እንደሚያቀርቡም ገልጸዋል። በጋምቢላ ከኢትዮጵያ ቴሌቪዥን የአራት ማዕዘን ዘገባዎቻችንን ነው በቀጥታ እየተከታተላችሁ የምትገኙት። ዜናዎቻችን ይቀጥላሉ። የመቀሌ ከተማ የጸጥታ ሁኔታ እየተሻሻለ መምጣቱን የከተማዋ ነዋሪዎች ገለጹ። ኮማንድ ፖስቱ የሌሊት ጥበቃን ማጠናከር እንደሚገባውም ነው ነዋሪዎቹ አስተያየት የሰጡት። ተስፋዬ ለሜሳ ተጨማሪ ዘገባ አለው። አቶ ጀማል ኢብራሂም እና አቶ ጥላሁን አብርሃ ይባላሉ። የመቀሌ ከተማ ነዋሪ ናቸው። በትግራይ ክልል የህግ ማስከበር ዘመቻው ከተጠናቀቀ በኋላ በመቀሌ ከተማ ስላለው የጸጥታ ሁኔታና ስለ ሌሎችም ጉዳዮች
ከኢቲቪ ጋር ቆይታ አድርጓል። ሶ አይገናኝም ነበር ማለት የትራንስፖርት እጥረትም ነበር ማለት ታክሲም እንደፈለግ አታገኝም። ያው ቤት ተዘግተህ ያው ሰላም እስከሚመጣን ብለን ወር የሚያክል ቤት ተዘግተን ነበር ማለት ነው። ከዛ በኋላ የሽግግር መንግስቱ ከመጣ በኋላ ግን አልሐምዱሊላህ አገሩን አረጋግቶ ታክሲም ደግሞ አስጀምሮ ሁሉም ነገር ማስተዳደሩ እስከ ክፍለ ከተማ እንደገና ማለት ነው እስከ ጣቢያ ቀበሌ ያለው ትንሽ አዋቅሮ ህዝቡ ትንሽ ተንቀሳቅሶ አልሐምዱሊላህ አሁን ሰላም ነው ያለ ነው። መብራትም አለን ስልክም አለ። የከተማዋ የጸጥታ ሁኔታ እየተሻሻለ መሆኑን የተናገሩት አቶ ጀማልና አቶ ጥላሁን ህዝቡ ለበለጠ የኢኮኖሚ ችግር እንዳይዳረግ የንግድ እንቅስቃሴዎች እንዲሁም የህዝብ አገልግሎት መስጫ ተቋማት ሙሉ በሙሉ መከፈት እንዳለባቸው አሳስበዋል። ሙሉ በሙሉ ግን ስራ ተከፈተ አንልም ማለት ነው። አሁንም ስጋት አለ ማለት ነው። ስለ ሰላም ስጋት አለ ማለት ነው። ዘራፊዎች አሉ፣ ከየት እንደመጡ አይታወቁም። በየቤቱ ማለት ነው ውጭቤ ያዙ መከላከያም እየመሰሉ በየቤቱ የሚዘርፉ ቀደም ብሎም ነበሩ ማለት ነው። አሁን ትንሽ ቢቀንስም ማለት ነው የስጋቱ እስካሁንም አልተወም ማለት ነው። አለ ማለት ነው፣ በየቤቱ ዘረፋ አለ አሁን። ስለዚህ ከነበረው ስጋት ግን አልሐምዱሊላህ ትንሽ ወደ ስራ ገብተን እየተንቀሳቀስን ያለ ነው። ለወደፊቱም ደግሞ ጥሩ እንዲሆንን ምኞታችን ነው። ህዝብ ፍትህ ከሌለ ግን አስቸጋሪ ነው። አሁን ያለውን ዳኝ ፍርድ ቤት የለም፣ ፖሊስ ጣቢያም እስከዚህ እንትን ነው። አንድ ነገር ከገጠመ ምን እንደሚደረግ የት እንደሚሄድም እንትን ነው። ዋና ነገር የተቸገረ ፍርድ ቤት ነው። ሰው ሰው ተጣልቶም ወደሚሄድበት ችግር አለው እና ይሄ በባጀት እጥረት ነው ወይስ በምን ነው? ደግሞ ሰራተኛ አለ፣ ግን ስራ ወጣቱ በተለይ ስራ ካትወጥ በተለይ የሲሚንቶ ፋብሪካ ቢቋቋም እንኳ የተወሰነ ወደዚያ ሊገባ ይችላል። እና ብዙ ስራ የነበረ አሁን ጠጠው ስላለ ስለቆመ ችግር ወጣቱ ወደ ማይሆን እንትን ይላል። እና ሌላው ጥሩ እንደሆነ ነው። ኢቲቪም በመቀሌ ከተማ ባደረገው ቅኝት የንግድና የአገልግሎት መስጫ ተቋማት በከፊል እየተከፈቱ መሆኑን ተመልክቷል። ለኢቲቪ ተስፋዬ ለሚሳ ከመቀሌ። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በጋራ ህንፃ የማህበር ቤት አሰራር መመሪያና ምዝገባን ለማዘጋጀት በተዘጋጀው የኮምፒውተር ፕሮግራም ሶፍትዌር ላይ የግንዛቤ ማስጨበጫ መድረክ በማካሄድ ላይ ይገኛል። በአዲስ አበባ ከተማ አስተዳደር በ2005 ዓ.ም የ20/80ና የ40/60 የቤት ፕሮግራም ተመዝጋቢዎች በጋራ ህንፃ መኖሪያ ቤትን በህብረት ስራ ማህበር ተጠቃሚ ለማድረግ የወጣውን መመሪያ ቁጥር 1/2013 ዓ.ም መሰረት በማድረግ ነው የግንዛቤ ማስጨበጫ መድረኩ እየተካሄደ የሚገኘው። በመዲናዋ የሚታየውን የቤት ችግር ለመፍታትም በራስ አገዝ ማህበር በመደራጀት ዜጎች ቤት እንዲሰሩ ያለመውን የቤት ስራ ማህበር መመሪያው ሲዘጋጅም የመጀመሪያ ተጠቃሚ እንዲሆኑ የሚደረጉት የ2005 ዓ.ም የጋራ መኖሪያ ቤት ተመዝጋቢዎች ናቸው ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሁነቱን እየተከታተለ የሚገኘው ሪፖርተራችን ኮሰን ብርሃኑ በቀጥታ መስመራችን ላይ ይገኛል። ጤና ይስጥልኝ ኮሰን፣ እንደምን ዋልሃል? እስኪ በግንዛቤ ማስጨበጫ መድረኩ ላይ ምን አዳዲስ ሂደቶች አሉት? በተለይ መመሪያው ተጠቃሚ የሚያደርጋቸው የባለድርሻ አካላትም ተሳትፈውበታል እና በመድረኩ ምን አይነት ሀሳቦች ተነሱ? አመሰግናለሁ መቅደስ። እንግዲህ እንደ አዲስ አበባ ከተማ ከፍተኛ የቤት ፈላጊዎች ቁጥር የሚመዘገቡባት ማለትም በየአመቱ ከ300,000 በላይ ቤት ፈላጊዎች ይመዘገቡባታል ተብሎ ይታቀዳል እና መንግስትም እንግዲህ ይህን የቤት ፍላጎትና የህዝብ ቁጥር ለማመጣጠን በየአመቱ የተለያዩ ስራዎችን እንደ አማራጭም የተለያዩ ጉዳዮችን በማስፋት ሲጠቀም ኖሯል። እንግዲህ ዛሬም በዚህ እውነት ላይ ያረጋገጥ ነው አንዱ መመሪያ በተለይም በ2005 ዓ.ም የተመዘገቡ የ20/80ና የ40/60 ምዝገባ ነዋሪዎች ከ600,000 በላይ እንደመሆናቸው መጠን እነዚህን ዜጎች የመኖሪያ ቤት እድል የማግኘት እድላቸውን ሰፊ ለማድረግ አቅም ያላቸው በተለይም ጉልበታቸውን፣ አቅማቸውን፣ ገንዘባቸውን ለመቆጠብ የሚያስችል መመሪያ አውጥቶ በቤቶች ህብረት ስራ ማህበራት ተደራጅተው የተለያዩ የራሳቸው የሚሏችን በአማራጩ በመመሪያ ውስጥ የተዘረዘሩ ዝርዝር መመሪያዎችን ያካተቱ ውይይት ነበር በባለድርሻ አካላትና በተጠቃሚዎች ወኪል አማካኝነት እየተካሄደ የነበረው። እንግዲህ በዚህ ጉዳይ ላይ እንግዲህ የተለያዩ ጉዳዮች ተነስተዋል። በተለይም ጥያቄዎች ከተነሱባቸው መመሪያው እንግዲህ ይዘቱ የአዲስ አበባ ከተማ አስተዳደር የቤቶች ልማትን በተለይም
ተጠቃሚው ሰፊ አማራጮችን ከመፍጠርና ተደራሽነቱን ለማስፋት የያዘ መመሪያ ነው። አላማውም እንግዲህ ከዚህ በኩል የተለያዩ ጥያቄዎች ከመድረኩ ተነስተዋል። መመሪያው እንደሚለውም የተለያዩ ዜጎች በተለያዩ የህብረት ስራ ማህበራት ተደራጅተው ቤቶችን በራሳቸው መንገድ እንዲሰሩ የሚያግዝ ከመሆኑ ባለፈ 70% የመጀመሪያ ቁጠባ ማድረግ ይኖርባቸዋል የሚል የመመሪያው ይዘት አንዱ ነው። የመሬት አቅርቦትም እንዲሁ የተለያዩ ጉዳዮችን ይዞ የተነሳ ነው። በመድረኩ የተገኙትም የተለያዩ ባለድርሻ አካላትና የተጠቃሚዎች ወኪል የተለያዩ ጥያቄዎች አንስተዋል። በተለይም 70% የሚሆነው እንዴት አልበዛም ወይ? ከዚህ ባለፈ ደግሞ የመሬት አቅርቦቱን የከተማ አስተዳደሩ በምን መልኩ ሊሸፍነው አስቧል፣ አቅዷል የሚሉ ጉዳዮች ተነስተዋል። እንግዲህ እዚህ አጠገቤ በአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ምክትል ቢሮ ኃላፊ የሆኑት አቶ ጥላሁን ከበደ ይገኛሉ። አመሰግናለሁ። እንግዲህ አቶ ጥላሁን በመድረኩም ሲነሳ እንዳየ ነው 70% አልበዛም ወይ? አዲሱን መመሪያ ለማስተግበር የተለያዩ ጉዳዮች በተለይም ከመሬት ጋር የተያያዙ ጉዳዮች ሲነሱ ነበርና በዚህ ላይ ያሉት ምልከታ እንደ ቢሮ እንደ ምክትል ቢሮ ኃላፊነቱ ምንድን ነው? አመሰግናለሁ። እንግዲህ ይህ ተጨማሪ አማራጭ ነው የመጣው። ከተነሱ ዋነኛ ጥያቄዎች ላይ መጀመሪያ አስተያየት ለመስጠት የ70% ባንኮች አሁን በተለይ በትስስር በስፋት እየተሰራ የቆየው ከኢትዮጵያ ንግድ ባንክ ጋር ነው። እንደዚሁ ሌሎች ባንኮችም ፕሮፖዛል እያቀረቡ ነው ያሉት። በዛ መሰረት መጀመሪያ ምን ያህል መቆጠብ አለበት፣ ምን ያህል ፐርሰንቱ ደግሞ በብድር ይሸፈናል የሚለው ከባንኮች ጋር ውይይት የተካሄደ ያለበት ሂደት ነው ያለው እና ሰባ ብሎ ሲሆን ሳይሆን እሱ የሚስተካከል ከባንኮች በሚያቀርቡት ፕሮፖዛል መሰረት የሚሻሻል ይሆናል። ቀሪው ክፍያ በብድር የሚሟላ ይሆናል ማለት ነው፣ ከባንኮች ጋር በሚደረስ ስምምነት መሰረት እና ይሄ የሚሻሻል እና ታይቶ ቅድምም በተሰጡ አስተያየቶች መሰረት የሚስተካከል ነው የሚሆነው። ለማስተካከያው መሰረት የሚሆነው ግን ባንኮቹ የሚያቀርቡት ፕሮፖዛል ይሆናል ማለት ነው። ከመሬት ዝግጅት ጋር ተያይዞ የአዲስ አበባ ከተማ የመሬት ልማትና ማኔጅመንት ቢሮ ለአማራጭ የቤት ልማት ፕሮግራሞች በተለያዩ አካባቢዎች የመሬት ዝግጅት እያደረገ ነው ያለው። ይህን መሰረት በማድረግ ከአማራጮቹ አንዱ በማህበር ተደራጅተው ቤት ሊሰሩ ለሚችሉ ወገኖች ቦታ የማዘጋጀት ነው። እሱ መሰረት የሚያደርገው ደግሞ ለተመዝጋቢዎች ነው። አሁን ከተመዝጋቢዎቹ ነው መጀመሪያ የ2005 ተመዝጋቢ ሆነው እስካሁን እየቆጠቡ ያሉ ወገኖች አሉ። እነኚህ ያላቸውን እድል የሚያሳጣ ሳይሆን ተጨማሪ የመጣው እድል ላይ ተጠቃሚ እንዲሆኑ ለማድረግ ለዚህ ለማህበር ቤቶች የሚያስፈልገው የመሬት መጠን ከመሬት ልማትና ማኔጅመንት ቢሮ በሚያዘጋጀው መሰረት የሚወስናል። ቅድመ ዝግጅት ስራዎች እየተሰሩ ነው ያሉት፣ የመሬት ዝግጅት ላይ ስራዎች እየተሰሩ ነው ያሉት ከመሬት ልማትና ማኔጅመንት ቢሮ ጋር በመሆን እንደዚሁ ለምዝገባ የሚያስፈልግ በኋላም የሚቀርብ በሰው ሳይጉላላ በቀላሉ ሊመዘገብ የሚችልበት ሶፍትዌር ተዘጋጅቷል። እሱ ላይም በኋላ ያው ማብራሪያ የሚሰጥበት ይሆናል ማለት ነው። ከባለድርሻዎችም ጋር የማቀናጀት ስራ እየተሰራ ነው ያለው። ህዝባችን እንዲረዳ፣ ወገኖቻችን፣ የከተማ ነዋሪዎቻችን እንዲረዱ የምንፈልገው አማራጭ ነው። የተጨማሪ እድል ተጨማሪ አማራጭ ነው። የነበረው እድል የሚያሳጣ አይደለም። በነበረው እድል ሰው መጠቀም ይችላል። ፍላጎቱ አቅሙ አለኝ የሚለው ደግሞ ገንዘቡን፣ ጉልበቱን፣ አቅሙን አስተባብሮ እንደዚሁ ጊዜውንም ጭምር አስተባብሮ በጋራ ሊጠቀም የሚችልበት ተጨማሪ አማራጭ ነው የመጣውና ያለውን እድል የሚያሳጣ እንዳልሆነ ህዝባችን በደንብ ሊረዳ ይገባል። ነዋሪዎቻችን፣ ወገኖቻችን ሊረዱ ይገባል። የመንግስትም ዋናው ዓላማ ለዜጎች የመኖሪያ ቤት ተደራሽ እንዲሆን ማድረግ ነው። ተደራሽ ሲሆን በግዢ ብቻ አይደለም፣ በኪራይም በተለያዩ አማራጮች ተደራሽ እንዲሆን የማድረግ ነው እና ተጨማሪ እድል ተጨማሪ ነገር ነው የመጣው እንጂ የነበረውን እድል የሚያሳጣ እንዳልሆነ ህዝባችን፣ ነዋሪዎቻችን፣ ወገኖቻችን በደንብ እንዲረዱ እንፈልጋለን ማለት ነው። አመሰግናለሁ አቶ ጥላሁን። እንግዲህ በአጠቃላይ እንግዲህ በሁነቱ ላይ ከ947,000 በላይ ዜጎች ተመዝግበው የተለያዩ የቤት አማራጮችን እንዲጠቀሙ መንግስት በሮችን ከፍቷል። ከዚህ ውስጥም እንግዲህ ይሄ መመሪያ ሌሎች እድሎችን ወይም በሮችን የቤት ተጠቃሚዎችን ተጠቃሚ ለማድረግ ዜጎችን ተጠቃሚ ለማድረግ በር ይከፍታል ተብሎ ይጠበቃል። መቅደስ፣ ለጊዜው ያለኝ መረጃ ይህን ይመስላል። ኮሰን፣ እናመሰግናለን። መልካም ቀን። በትግራይ ክልል በግብርና ዘርፍ የሚታየውን ችግር ለመቅረፍ የሁሉም አካላት ርብርብ እንደሚጠይቅ የትግራይ ክልል ጊዜያዊ አስተዳደር ግብርና ቢሮ አስታወቀ። የምርጥ ዘር አቅርቦት ጉዳይም ትኩረት ሊሰጠው እንደሚገባ የቢሮው ኃላፊ አስታውቀዋል። የገብረ እግዚአብሔር ኃይሉ ዘገባ ነው። ሙሉጌታ ተስፋ ያቀርበዋል። ባለፈው ዓመት በትግራይ ክልል በተከሰተው የአንበጣ መንጋ በዚህ ዓመትም ከተፈጠረው የጸጥታ ችግር ጋር ተያይዞ በግብርናው ሴክተር ከፍተኛ ጉዳት ደረሱም የክልሉ እርሻና ገጠር ልማት ቢሮ አስታውቋል። እንደ ሀገር ብቻችን አለመሆናችን አይተናል። የኢትዮጵያ ሕዝብ እየረዳን ነው። በጣም ነው የምናመሰግነው። ወገናዊነቱን በትክክል አሳይቶናል። ለሕዝቡም ለሌሎች ክልሎችም ከልብ በዚህ ሕዝብ ስም እያመሰገንኩ ከላይ ከመንግስት ራሱ ጀምሮ ይህን እርዳታ እያስተባበረ የልማት አካልን ወደ አንድ እያመጣ ከእኛ ጋም እያወያየ ከዚህ ችግር የምንወጣበት ሁኔታ የግብዓት ሁኔታ የማሰባሰቡ ሁኔታ ከፍተኛ ትኩረት መስጠት አለበት።
ሴክተሩ ያለበትን ሁኔታ ለማወቅ ከግብርና ሚኒስቴር ጋር በመሆን የቢሮ መዋቅር የአስቸኳይ ሰብአዊ ድጋፍ ተደራሽነትና የህብረት ስራ ማህበራት ሁሉና የተመለከተ የዳሰሳ ጥናት አድርጓል። የምግብና ምግብ ነክ ያልሆኑ እቃዎች ለገበሬው እየደረሱ አይደሉም። አማራጮች የሉም፣ ገበያዎች የሉም። ስለዚህ እነዚህ ህብረት ስራ ማህበራት በዚህ አንጻር ትልቅ ሚና ይጫወቱ ነበርና እነዚህ ህብረት ስራ ማህበራት ያላቸው የመካዘን ነገር ያላቸው ድርጅቶች ሁኔታቸው በምን ላይ ነው ያለው? ለወደፊትስ በዚህ ችግር ሁኔታ የአቅርቦት እንዴት ማቅረብ ይቻላል? በእነዚህ ሶስት መስመሮች ዳሰሳ አድርገን ጥናቱን አካሄደን። ቢሮው ከተለያዩ ምንጮች ገንዘብ ለማሰባሰብ ጥረት አድርጎ 100 ሚሊዮን ብር ያገኘ ቢሆንም ለምርት ዘመኑ 600,000 ኩንታል ምርጥ ዘር የሚያስፈልገው በመሆኑም 24 ቢሊዮን ብር ያስፈልገኛል ብሏል። የክልሉ ችግር እናውቃለን፣ ግን በሆነ ሁኔታ ይህ ችግር ይህ ክልል ወደ መስመር ገብቶ ልማቱን ሀ ብሎ እንደገና መጀመር ካለበት በጀት ወሳኝ ነው። ስለዚህ በተቻለ መጠን ከየትም ይሁን ተፈልጎ በብድርም በምንም ሁኔታ በጀት መቅረብ መቻል አለበት። ጉዳቱ ለማቃለል የግብርና ባለሙያዎች ተሳትፎ፣ የጊዜያዊ አስተዳደር ትኩረት፣ የፌዴራል መንግስት ቁርጠኝነትና የአጋር አካላት ድጋፍ ወሳኝ መሆኑን አሳስበዋል። በጥቁር አንበሳ ሆስፒታል በየአመቱ ከ10,000 ያላነሱ ሰዎች ለካንሰር ሕክምና ይመጣሉ። ከነዚህ መካከል ደግሞ አብዛኞቹ ታካሚዎች የጨረር ሕክምናን ማግኘት የሚኖርባቸው ናቸው። ይሁንና በሆስፒታሉ የጨረር ሕክምናን ለማግኘት 1 አመትና ከዚያ በላይ ወረፋን የመጠበቅ ግዴታ ይኖርባቸዋል። በዚህ ሳቢያ 80% የሚሆኑት የካንሰር ታካሚዎች የህመም ደረጃቸው ወደ አስኪ ደረጃ ይደርሳል። ሪፖርተራችን ሜሮን በረዳ በዚህ ጉዳይ ላይ ተከታዩን ዘገባ አዘጋጅታለች። በዚህ በጥቁር አንበሳ ሆስፒታል ከተለያዩ የሀገሪቱ ክፍሎች የጨረር ህክምናን አግኝተን ከህመማችን እንድናለን ብለው የሚመጡ ዜጎች ቁጥር በርካታ ነው። ይሁንና ግን በየአመቱ ወደ 10,000 የሚጠጉ ታካሚዎች በሚመጡበት በዚህ ሆስፒታል ህክምናውን በቀላሉ ማግኘት የማይታሰብ እየሆነ መጥቷል። ታዳጊ ልጃቸው በጭንቅላት ካንሰር የተጠቃባቸው አቶ አወል ከማል ልጃቸውን ከህመሙ እንዲታደጉላቸውና የጨረር ህክምናን እንዲያገኝ ተስፋ አድርገው በሆስፒታሉ ቢመላለሱም የተሰጣቸው የ1 አመት ቀጠሮ ግን ይባስ ተስፋ አስቆርጧቸዋል። ቀጠሮ ለመውሰድ ነበር የመጣው። ያንተ ቀጠሮ ከአመት በላይ ነው የሚቆየው፣ ገና ሆረፋ አለብህ አሉኝ። አሁን እዚህ እጢው እንደገና የሚበቅል እንዲ እጢ ነው። ከበቀለ እንደገና መፈታት እንደገና ኦፕሬሽን መደረግ ማለት የልጁ ህይወት እዛው ማለቁ ነው ብሎኝ ዶክተር ምክር ያን ነው የሰጠ። ቶሎ ተብሎ ህክምና መጨረር ማድረግ አለ፣ መብቀል የለበትም መመታት አለበት ነው መጨረር የተባለ። በዚህ ከተደረደሩት የካንሰር ታካሚ ፋይሎች መካከል ከ1,000 በላይ የሚሆኑት ከዛሬ ነገ የጨረር ህክምና እናገኛለን በሚል በተስፋ ወረፋ ይዘው የሚጠብቁ ታካሚዎች ፋይል ይገኝበታል። ከነዚህ መካከል ደግሞ ወረፋቸው ሳይደርስ ህይወታቸው ያለፈና በሽታው ከአንደኛ ደረጃ ወደ ሌላኛው ደረጃ የተዛመተባቸውም ታካሚዎች ቁጥር በርካታ ናቸው። የነበረን የካንሰር ታካሚ ሆኑ በአመት 80 ከዛ 100 200 እያለ በነበረበት ጊዜ አንድ ማሽን እሰየው ጥሩ ነው እንላለን። አሁን ግን ስቲል ፋንክሽናል ማሽን ያለን አንድ ስለሆነ ያንን ለ80ና ለ100 ህዝብ የነበረው ብቁ ነው የምንለው አሁን 10,000 ህዝብ እያየን ያለንበት ሰዓት ይሄ ብቁ ነው ወይ? አይ መልሶ መመለስ የለብኝም እኔ የታወቀ ነው። የጨረር ህክምና ችግሩን ለመፍታት መንግስት ከአመታት በፊት 6 ማሽኖችን ወደ ሀገር ቢያስገባም መሳሪያዎቹ ግን አሁንም ስራ አልጀመሩም። ይባስ ብሎ ደግሞ በጥቁር አንበሳ ሆስፒታል ከነበሩት 3 ማሽኖች አገልግሎት የሚሰጠው አንዱ ብቻ ነው። አሁንም በስራ ላይ ያለው አንድ ማሽን ነው። 2 ማሽኖች ተበላሽተው ለምንድን ነው የማይሰሩት? አዎ ለማሰራት ገንዘብ ይፈልጋል። ገንዘቡ ደግሞ ሲፈልግ አንደኛ እኛ በአዲስ አበባ ዩኒቨርሲቲ ስር ነው ያለነው። ጤና ጥበቃ ደግሞ ሰርቪሱ የሚመለከተው ጤና ጥበቃ ነው። ከዛሬ ነገ ህክምና እናገኛለን በሚል ተስፋ በሽታ ቀድሟቸው ህይወታቸውን የሚያጡት ዜጎች ቁጥር በርካታ ቢሆንም በባለድርሻ አካላቱ ዘንድ ያለው መልስ ግን ታካሚዎች የሚያሳልፉትን ስቃይና ሞት ያገናዘበ አይደለም። ረጅሙን ጊዜ የወሰደው የሰው ኃይል ማምረቱና ተከላውን ማድረጉ ነው ማለት ነው እንጂ መሳሪያው ከመጣ እንዳልሽው 3 አመት ሆኖታል። ግን አሁን መሳሪያውን ለመትከል ግንባታውን ለማስገንባት ምን አይነት ፕሮፌሽናል ናቸው የሚያስፈልጉት የሚባል ነገር በደንብ ከታወቀ ምናልባት ይህን ያክል ጊዜ መጠበቁ ተገቢ ሊሆን ይችላል፣ ካለው እንትን አንጻር ማለት ነው። እንዳልሽው እውነት ነው ያለው ችግር ይታወቃል። 1 አመት 2 አመት ሊጠብቁ ይችላሉ ለህክምና። ግን ደግሞ ካለብን ችግር አንጻር
እንግዲህ አሁን የጥቁር አንበሳው በደንብ አገልግሎት እየሰጠ ነው ያለው። በቅርብ ደግሞ እነኚህም ይጀምራሉና ያለውንም ችግር ተጨባጭ ሁኔታ መረዳት መቻል አለብን። የጥቁር አንበሳውንም ያልሽው በትክክል ስራውን እንደሚሰራ ነው። በቅርብ ጊዜ ነው የተመረቀው፣ ኤክስፓንድ የሆነው አፕዴትድ የሆነው ማለት ነው። ከሶስቱ አንዱ ብቻ ነው የሚሰራው የሚለውን እኔ እንትኑ የለኝም፣ መረጃው የለኝም። የማሽኑ ተከላ ተከናውኖ ስራ ለመጀመር ዝግጁ ቢሆን እንኳን በዘርፉ የሰለጠነ የሰው ኃይል በበቂ ሁኔታ እንደሌለም ዶክተር አይናለም ይገልጻሉ። ለምሳሌ የጨረር ሕክምና ቴክኖሎጂ ከሁሉም በላይ ትልቅ ቁጥር መያዝ ያለበት እሱ ሆኖ፣ አሁን ግን መንግስት የገዛቸው ማሽኖች 5 ሊነር አክስለሬተር እና 5 ሲቲ ሲሙሌተር ማለት 10 ማለት ነው። ለ10ሩ 50 ያስፈልጋል። አሁን ኢትዮጵያ ውስጥ ስንት ናቸው ያሉ ካላችሁ 4 ነው። እነዚህም ባለሙያዎች እንዲያሰለጥን በኃላፊነት የተሰጠ ዩኒቨርሲቲ እስካሁን ድረስ ባለሙያዎቹን ማሰልጠን አልጀመረም። ይህ ማለት ደግሞ ለአንድ ዓመት የጨረር ሕክምና ቀጠሮ የሚሰጣቸው ታካሚዎች ለቀጣይ ዓመታትም አፋጣኝ ሕክምናን የማግኘት ተስፋ የላቸውም። ኪነ ጥበብ ለሀገር ልማትና እድገት የሚጠበቅበትን እንዳይወጣ በርካታ ችግሮች እንዳሉ ተገለጸ። በመንግስትና በግሉ ዘርፍ የተቀናጀ ሪፎርም ያስፈልጋልም ተብሏል። የአዲስ አበባ ከተማ አስተዳደር ከኪነ ጥበብ ባለሙያዎች ጋር ምክክር በማድረግ ላይ ይገኛል። ይህንን ምክክር እየተከታተለ የሚገኘው ሪፖርተራችን ሰለሞን አበጋዝ ነው። ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ይገኛል። ሰለሞን ጤና ይስጥልኝ፣ እንደምንውላል። እስኪ በመድረኩ ላይ የተነሱ ዋና ዋና ሀሳቦች ምንድን ናቸው? የውይይቱ የትኩረት ነጥቦችስ? ግናለውኝ የአዲስ አበባ ከተማ አስተዳደር ከኪነ ጥበብ ባለሙያዎች ጋር ምክክር እያደረገ ነው የሚገኘው። በዋነኝነት ኪነ ጥበብ ለእድገት ለሰላምና ለአብሮነት በሚል መሪ ሀሳብ ነው እየተካሄደ የሚገኘው። ይህ ውይይት በመሰረታዊነት ወይም በዋነኝነት የኪነ ጥበብ ባለሙያዎችን በአንድ ሀገርን ለማበልጸግ እንዴት አድርገን ስራዎችን እንሰራለን በሚል ጉዳዮች ላይ እንዲሁም ደግሞ ባለሙያዎችን እንዴት እንጠቅማለን፣ ተሳታፊነታቸውንስ፣ ሙያውንስ እንዴት ነው ከፍ የምናደርገው በሚል ነው ውይይት የተደረገ የሚገኘው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤም በዚህ ስነስርዓት ላይ ታድመዋል። ኪነ ጥበብ ለበርካታ ዘመናት እንግዲህ በሀገራችን ላይ በማስተማር ከዚያ ባለፈ ደግሞ እንደዚሁም ደግሞ ያዝናኑ ሰዎች እንዲማሩባቸው በማድረግ ለሰላም ግንባታ ለእድገትም እንዲሁም ለዘርፈ ብዙ ስራዎች ሲሰራ መቆየቱ ነው የተናገሩት። አሁን ይህን ለማስቀጠል ደግሞ በጋራ መስራት አለብን የሚል ሀሳቦችን ሰንዝሯል። በዚህ መድረክ ላይ ልዩነቶች ቢኖሩ እንኳን በጋራ የሚያደርጉን ይበረክታሉ። ልዩነቶች ጠባብ ቢሆኑ እነሱን በማጥበብ ረገድ ከዚያ ባለፈ ደግሞ በማቻቻል ስራዎችን ልናከናውን ይገባል የሚል ሀሳቦችን አንስተዋል። የኪነ ጥበብ ባለሙያዎች በርካታ ሀሳቦችን እያነሱ ነው የሚገኙት። የኪነ ጥበብ ዘርፍ ያላደገበት ዋነኛው ምክንያት አንዱንም ባለመስራታችን ነው። የተለያዩ ማህበራቶች አሉ። እነዚህ ማህበራት ደግሞ አንድ መሆን ብንችል ለሀገር ሰላምና እድገት የምናበረክተውን አስተዋጽኦ ከፍ ማድረግ እንችላለን። ይሁን እንጂ በተለያየ መንገድ እንቅስቃሴዎችን ማድረጋችንን ማቆም አለብን፣ ህብረት መፍጠር አለብን። የከተማ አስተዳደር ወይም ደግሞ እንደ መንግስት ደግሞ ትኩረት ሰጥቶ ሊሰራ ይገባል። የማቴሪያል እንዲሁም ደግሞ የሙያ እገዛ ያስፈልጋል። የተቋማት ግንባታዎችም ላይ ሰፊ ስራ ሊሰራ ይገባል በኪነ ጥበብ ዘርፉ የሚል ሀሳቦችን እያነሱ ነው የሚገኙት። በከተማ አስተዳደሩ ከንቲባ ወይዘሮ አዳነች አቤቤም ምላሽ የሚሰጥበት ይሆናል ተብሎ ይጠበቃል። ይህንን ይመስላል ያለኝ መረጃ። ሰለሞን እናመሰግናለን። መልካም ቀን። በሌላ ዜና ከየካቲት 29 ቀን ጀምሮ ለአራት ቀናት ሲሰጥ የቆየው የ12ኛ ክፍል ፈተናም ዛሬ ተጠናቋል። የፈተናውን መጠናቀቅ ምክንያት በማድረግም የትምህርት ሚኒስቴር መግለጫ ሰጥቷል። መግለጫውን ስትከታተል የነበረችው ሪፖርተራችን ፋሲካ እያሌው ናት። ተጨማሪ መረጃዎችን ልትሰጠን በቀጥታ መስመራችን ላይ ትገኛለች። ፋሲካ ጤና ይስጥልኝ፣ እንደምንለሻል። እስኪ የመግለጫው የትኩረት ነጥቦች ምንድን ናቸው? መረጃዎችን መቀጠል ትችያለሽ። አመሰግናለሁ። እንግዲህ የኮቪድ-19 ወረርሽኝ መከሰት ካስተጓጎላቸው ሁኔታዎች አንዱ የትምህርት አሰጣጡ ነው። ከዚህ አንዱ የሆነው ደግሞ የ12ኛ ክፍል ተማሪዎች የትምህርት መስተጓጎል ነው። እንግዲህ ይህን ለማካካስ ለበርካታ ወራት ተቋርጦ የነበረውን የ12ኛ ክፍል ትምህርት ለማካካስ እና ተማሪዎች ወደ ፈተና እንዲገቡ ዝግጅት እንዲያደርጉ የተወሰኑ ቀናት ማካካሻ ተደርጎ እንደነበር ይታወሳል። ከዚህ በተጨማሪ ግን
ፈተናው የመሰጠት ሁኔታ ግድ በመሆኑ ተማሪዎች ለፈተና ዝግጅት እንዲያደርጉ የተለያዩ ሁኔታዎች ሲዘጋጁ ቆይተዋል። በተለይም ደግሞ የኮቪድ-19 ወረርሽኝ ስርጭቱ እንዳይባባስ በማሰብና የፈተና አሰጣጡም ዘመናዊ ለማድረግ የፈተና አሰጣጡን በኦንላይን ወይም ደግሞ ዲጂታል የሆነ መንገድን ለመከተል የተለያዩ ጥረቶች ሲደረጉ ነበረ። ይህ በተለያዩ ሁኔታዎች ሳይሳካ ቢቀርም ማለት ነው እንግዲህ ይህ ባይሳካም ፈተናው በወረቀት እንዲሰጥ መወሰኑን ተከትሎ ከየካቲት 29 ጀምሮ ለአራት ቀናት ሲሰጥ የነበረው የ12ኛ ክፍል ፈተና ዛሬ ተጠናቋል ማለት ነው። ይህን መጠናቀቅ ተከትሎ የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ፈተናው በምን ሁኔታ ተጠናቀቀ የሚለውን ዛሬ መግለጫ ሰጥቷል። በመግለጫቸው እንግዲህ 358 ተማሪዎች 358,000 የሚሆኑና ከዛ በላይ የሆኑ ተማሪዎች ናቸው በዚህ በሀገር አቀፍ የ12ኛ ክፍል ወይም ደግሞ የዩኒቨርሲቲ መግቢያ ፈተና የተፈተኑት ማለት ነው። እንግዲህ ይህ ፈተና በተሳካ ሁኔታ እንዲጠናቀቅ የተለያዩ ጥረቶች ሲደረጉ መቆየታቸውም እንዲሁም ደግሞ ፈተናውን የሚመራ ኮማንድ ፖስትም ተዘጋጅቶ ይህንኑ ሲከታተል መቆየቱን ነው በመግለጫቸው የገለጹት የትምህርት ሚኒስትሩ ማለት ነው። እንግዲህ በዚህ የፈተና አሰጣጥ በተለይም ደግሞ ፈተናው የወረቀት በመሆኑ ሊኖሩ የሚችሉ ክፍተቶችን ለመከላከል ከህትመት ጀምሮ የተለያዩ ጥንቃቄዎች ሲደረገው እስከ ስርጭት ድረስ የተለያዩ ጥንቃቄዎች ሲደረገው መቆየታቸውን የተገለጸው እንግዲህ ፈተናው ለኩረጃና ለሌሎች ሁኔታዎች እንዳያጋልጥ የተለያዩ ስብጥሮች እንዲኖሩት ወይም ደግሞ የተለያዩ ብዙ ኮዶች የያዘ ፈተና እንዲሆንም ተደርጓል። በፈተና መስጫ ጣቢያዎችም የተለያየ ጥንቃቄዎች የጸጥታ አካላትን ጭምር በማሰማራት የተለያዩ ጥንቃቄዎች ሲደረጉ መቆየታቸውም ነው የተገለጸው። በተለያዩ አካባቢዎች እንደ ትግራይ ክልልና የቤንሻንጉል ጉሙዝ ያሉ የጸጥታ ችግር የነበረባቸው ክልሎች ላይም የፈተና አሰጣጡ ተማሪዎች እዛ አካባቢ ያሉ ተማሪዎች ፈተናቸውን በአግባቡ መከታተል እንዲችሉ የተለያዩ ዝግጅቶች ሲደረጉ መቆየታቸውና በዛም መንገድ በስኬት ፈተናውን መስጠት መቻሉን የተገለጸው እንደ አጠቃላይ የነበሩ የፈተና አሰጣጥ ሂደቶች ስኬታማ መሆናቸውና በተለይም ደግሞ ሰሞኑን ሲነሱ የነበሩ በተፈታኞችም ሆነ በወላጆች ዘንድ ጥያቄ ፈጥረው የነበሩ የፈተና መሰረቅ ሁኔታዎችም ከወሬ ያለፈ አለመሆኑና በፈተና ሂደቱ ምንም የተሰረቀ ፈተና አለመኖሩን በእርግጥ የተለያዩ የኩረጃ ሁኔታዎች ሊፈጠሩ እንደሚችሉ ገልጸው ነገር ግን ምንም የተሰረቀ ፈተና አለመኖሩን የትምህርት ሚኒስትሩ ገልጸዋል ማለት ነው። እንደ አጠቃላይ የነበረው የፈተና አሰጣጥ ሁኔታ ስኬታማ መሆኑንና የፈተና ውጤቱን በቅርቡ እንደሚገለጽና ተማሪዎችም ወደ ከፍተኛ ትምህርት ተቋማት መግቢያ ሁኔታቸው በዝግጅት ላይ መሆኑን ነው በመግለጫቸው የገለጹት። ፋሲካ ለመረጃዎችሽ እናመሰግናለን። መልካም ቀን። ከውጭ ምንጭ ወዳገኘነው ዘገባ ስንሻገር የኮስ